በሚቀጥለው ቪዲዮ ወይ እንዴት ፔፐር ዋልፔፐር ማውጣት እንችላለን የሚለውንና ከስሩ ያለው ይሄኛውን ከለር እንዴት ማውጣት እንችላለን የሚለውን ላሳያችሁ ነው የመጣሁት። ይሄኛው ሁለተኛው ቪዲዮዬ ነው። ኤኒዌይስ ከዚህ በፊት ያነሳሁት ዋልፔፐር እንደዚህኛው ከስሩ ያለው በጣም ስስ አልነበረም፣ ወፍራም ነበረ። እና ከዶላር ስቶር ይሄንን ቦትል ገዝቼ እንትን ያለ ለብ ያለ ውሃ ውስጡ በመጨመር ከዛ ስፕሬይ አደረኩበት እና ላነሳው እንደ በፊቱ ላነሳው ስሞክር ይሄኛው በጣም ስስ ከመሆኑ የተነሳ አልነሳም አለኝ። ወፈር ያለው የስሩ ወረቀት ቢሆን ኖሮ ልክ ስፕሬይ እያደረግንበት እንደተነሳን ትንሽ አንድ 5 ደቂቃ ቆይተን ሶፕቴን እስኪያደርግ ድረስ ማለት ነው። እና ከጠበቅ ነው በእጅ ብቻ እና በትንሽ እንትን በሆነች ልጥፍ በሆነች ስስ በሆነች ነገር እንደዚህ ስናነሳው ልክ እንደ እንጀራ ነው የሚነሳው እስከ ታች ድረስ። ላይክ ምንም ስቲክ የሚያደርግ ምናምን ነገር የለውም። ግን ይሄኛው በጣም አስቸገረኝ እና ላሳያችሁ ነው። እችኛውን ከሮና ነው የገዛሁት እና ለሲሚንቶ ምናምን ነገር ኮንስትራክሽን ሲሰራበት መጠቀም የሚቻለው ማለት ነው። ሲሚንቶን ግድግዳ ላይ ወይ የሆነ ነገር ላይ ለመቀባት ሀገር ቤት ሲያደርጉ አይተናል። ኤኒዌይስ በሱ እንደዚህ አድርጌ ነው ያነሳሁት። ይህንን እዚህ ጋር ተጠቅሜ እንደዚህ ሲሄድበት ያነሳዋል ማለት ነው። ግድግዳውን ሳንጎዳ በጣም ሳንጨነው ወደ ግድግዳው ማንሳት እንችላለን። ምንም ትንሽ የጉልበት ይፈልጋል፣ ግን ያው መጨረስ አለብን፣ መስራት አለብን። እንደዚህ እያደረግን ነው እንትን ያልነው። ኤኒዌይስ የሚቀጥለው ላሳያችሁ ስፕሬይ ሳረግበት ምን አይነት ከለር እንደሚኖረው ማለት ነው። ይታያል። ሶ ይዤዋለሁ የውሃ ስፕሬይን ዋርም ዋተር፣ ሞቅ ያለ ለብ ያለ ውሃ አለበት እና ጣራው ሳንነካው ቀስ ብለን ስፕሬይ እያደረግን ከዛ ያኛውን ቅድም የጀመርነውን እስክናነሳ ድረስ ይሄኛው እንትን ይደለናል ማለት ነው፣ ሬዲ ይሆንልናል። ላይክ 5 ደቂቃ መጠበቅ ስላለብን የግዴታ እስኪመጣው ውሃውን እስኪመጣውና የሆነ ለስለስ ያለ እንትን ነገር እስኪኖረው ድረስ መጠበቅ ስላለብን ከዛ ይሄንን ስፕሬይ እናደርግና ያኛውን እናነሳለን፣ ይሄኛው እስኪለሰልስ ድረስ ማለት ነው። ታ ያደክማል ትንሽ ስፕሬይ ማድረጉ፣ ግን ያው መስራት ስላለብን የግዴታ ብሬክ እየወሰድን ስፕሬይ ማድረግ አለብን ማለት ነው። እና የግማሹ ያነሳሁበት ግድግዳ ያልተነሳው ይሄንን ይመስላል። የተነሳው ደግሞ በጣም የሚያስጠላ ፒንክ ከለር ነው ያለበት። ለህፃን ልጅ ሳይሆን የምፈልገው ይሄንን ሩም የሆነ የምሰራበት ነገር ስላለ ነው ለፕሮጀክት እያዘጋጀሁት ያለሁት። ኤኒዌይስ ሪዛልቱን ደግሞ መጨረሻ ላይ ስደርስ አሳያችኋለሁ ቪዲዮውን ማለት ነው። ቴንክ ዩ ባይ።